معنا إلا معنا إلا معنا رم البال للعام لبعز وطعام كله إلا معنا إتبيا بكل الأشياء مكافحلوا بهذه كي فتروا على اللي ميل أسكامتوال نا بتلاقي ميديا وسن السماء تلاقي توقعون يدرو جتوشم هون عندن تواكي كل سبج ويعني هون بلو دكافحلوا بترارا بونزم بقام قام لا يوي ميل حسا ولاه دينو ترى قدم من داسكامت كوت زتنا عند ويعني جزاهم مالنا برهم لما تنات اندزاين التنات لما تنات هلت درجة توجه قدم تناقر له بدرج جزاه يا ناشناليتي إنستيتيوت مبال درجة نبر انداوم يزا ناشناليتي إنستيتيوت سمرو ينبروت بحالان داوم يدر جنباس هدر هونو باتوهايلو مبالو وبراسلس ينبروس هوناجو አሁን ጀኔቫ ነው የሚሰሩት ይባላል እና እሳቸው ራሳቸው ሊጠየቁ ይችላሉ በዛ ከዛም አልፎ ተርፎ ፕሮፌሰር መስፍን ወልደማርያም እሳቸው የነበሩበት ራሳቸው ሊጠየቁ ይችላሉ ሐቁ ይሄ ነው እነሱ ያጠኑት በደርግ ራሱ ባጀት ያስቀመጠለት ነው በኃይለ ሥላሴ ስራ ደግሞ እንግሊዞች ከዛው ደግሞ አሜሪካኖችና ሌላ ኤክስፐርቶች ኢትዮጵያኖችም ተጨምሮ ህዝባዊ ኑሮ እድገት የሚባል ሚኒስትሪ ነበር ያ ሚኒስትሪ ሶሲዮሎጂካሊ አንትሮፖሎጂካሊ ኢትኖሎጂካሊ እያጠና የህዝቦችን አሰፋፈር አስቀምጦ ለስርዓቱ ለንጉሱ ስርዓት በምን ተረጎሙት በምን አደረጉ የህዝቡን አሰፋፈር ካጠኑ በኋላ የህዝቡን ባህል ካጠኑ በኋላ የህዝቡን ሳይኮሎጂና ስነልቦና ካጠኑ በኋላ ስርዓቱ ይሄን ያጠናበት ምክንያት የህዝብ አሰፋፈር ማጥናት ጥሩ ነው ለልማት ለምን እና ለጥሩ ነገር ካሰብከው ግን የኃይለ ሥላሴ ስርዓት ምንድነው የኦሮሞን ተንኮል ወይንም ደግሞ ኦሮሞን እንዴት ለመከፋፈል ትግራይን እንዴት ለመከፋፈል ሶማሌን እንዴት ለመከፋፈል ሌላውን እንዴት ለመከፋፈልና ከፋፍለህ ግዛ ለሚለው ስርዓት የተዘጋጀ ስተዲ ነበር ወያኔ ከዛ ውጭ የወሰደው ነገር የለም ያ ህዝባይ ኑሮድ ከደ ዶክመንትን ወሰደ ለዛውም ለምስካሪነት ላስቀምጠው መፈልገው ራሱ ሁለት ሶስት ትልቅ ፋንድ ታጋዮች ቲፒኤልኤፍ ታጋዮች አንዱ እንደውም የታወቀ ታጋይ ትቷቸው ይሄደ እሱ በአፉ ነው የነገረኝ እኛንን እዛ ድርጅት ሄደን ህዝባይ ኑሮድ ገት የነበረውን ፋይል የሰበሰብ ነው የህዝባይ ዱር እንትሉን ፋይል ወሰዱ የናሽናሊቲ ኢንስቲትዩትን ፋይል ወሰዱ ከለሉን በናሽናሊቲ እንትን አስቀመጡት ግን መቀመሚያው የኃይለ ሥላሴ ከፋፍለህ ግዛ የሚለውን ሌላውን ደፍተር ነው የወሰዱት ይሄን የወሰዱበት ምክንያት የኃይለ ሥላሴም ስርዓት አናሳ ስርዓት ስለነበረ ያብዛኛውን የኢትዮጵያን ህዝብ ክፍሎች በመደብም ሆነ በብሔርም ጥያቄ ሆነ በኩልነት በዲሞክራሲ ጥያቄ ሊፈታ የሚችል ስርዓት አልነበረ ኤግዛክትሊ የኃይለ ሥላሴን ኮፒ ነው ያስቀመጡት አሁን ምንድነው የሚሆነው ክልሎች አሉ ክልሎች ውስጥ ሰላምና መረጋጋት እንዳይኖር ክልሎች የራሳቸውን ባጀት አስጥቀው በሰላም ከሌላ ክልሎች ጋርም አብሮ የሚሰሩበት መንገድ እንዳይኖር ወከባው TPLF መስራት ጀመረ የTPLF አስተዳደር መስራት ጀመረ ለምሳሌ የጠቅላይ ሚኒስትር ቢሮ ውስጥ የክልሎች አስተዳደር አማካሪ ምናምን ተብሎ አቀመጠው የኃይለ ሥላሴ ስርዓት ሲሰራው የነበረው ድሮ አገር ግዛት ሚኒስትር በሚባለው ልክ ኤግዛክትሊ የኃይለ ሥላሴን ኮፒ ወስደው በአገር ግዛት ሚኒስትር የሶማሌ ተንኮል ሶማሌ እንደ ሶማሌዎች አንድ አነጋገር አላቸው ወይንም በአማርኛ ሾሁን በሾሁን የሚለው አጥንትን በአጥንት ስበር ጎሳዎቹን በማስታጠቅ የፖለቲካ ጥያቄውን ወደ ጎሳ ጥያቄ በመመለስ ኦሮሞን በኦሮሞ ማማታት የትግራይንም ቢሆን በአውራጃ ማከፋፈልና ማጣላት ይሄ የኃይለ ሥላሴ ያጠናው የኃይለ ሥላሴ የጠና የህዝባዊ ኑሮ እድገት ሚኒስትሪ የሚባለው ዶክመንት ነው ምንድነው ያደረጉት ሁለት ሊስማሙ ሊዛመዱ የማይችሉ ቀመም ቀመሙና ያ ቀመም ፊታቸው ላይ የፈነዳ መጣ እንጂ እነሱ ቁጭ ብሎ ክልሎችን እነሱ የፈጠሩ አይደሉም ክልሎቹም የብሔርም ጥያቄ አሁንም አለ ካልተፈታም ደውድፊትም ይኖራል እነሱም የፈጠሩት አይደለም
بزي حسّتنا لمن الفتوتم لميلونه وني نسون ترملو لفتوت يالشالو ديمقراطي ديمقراطيان سلالهنو هلا تنيا راسو يتقرأن حزب تيجي إمكوا لفتوس سلالشالو بديمقراطي تيجي ديمقراطيك بيتوس ديمقراطي تونو وتعبله ديمقراطي متونو تقرأي ديمقراطيك هون أتmosفير بينور يتبيوستم ديمقراطيك هون أتmosفير ينور نبر ها جن سقب جبنا የትግራይንም ህዝብ ትግልና ወጣቱንም ሁሉ ከተጠቀሙ በኋላ ስልጣን ላይ ቁጭ ብሎ ከውጭ ጌቶቻቸው ጋር አብሮ ያን አከባቢ ለማመስና ለመዘረፍ ነው መጨረሻም እኮ ተራ ሌቦች ሆነዋል ሁሉ ገንዘብ ነው የዘረፉት ሌላ ምንም ያደረጉት ነገር የለም ግማሹም ተባረረ ያ ፖሊሲ አገር ውስጥ ወከባ ማድረግ ፖሊሲ አቀጣጠለና በቀጠናው ወከባ አደረገ የቤት ውስጥ ዲሞክራሲ ያልሆነ ሌላ ቦታ ዲሞክራሲ ሊሆን አይችልም እና ወያኔ ከአዲስ አበባ ከያዘ በኋላ ኦነጋር ከተጣላ በኋላ ኦነለፍ ጋር ከተጣላ በኋላ ተራ የሽፍቶች ድርጅት ሆነ የትግራይን ህዝብንም ጥያቄ መሬት ላይ ነው ወረወረው እና እነሱ የፈጠሩት ናቸው ማለት አንችልም ግን ማጋጨቱ ስራቸው ነበር ልክ እንደ ኃይለ ስላሴ በኃይለ ስላሴ ጊዜም ጎሳዎችን ያጋጭ ነበር ኃይለ ስላሴ ሰላም እንዳይኖር ሰላም ካለ ሰው ይተሳሰባል ረጋ ብሎ ያስባል ሌላ ጥያቄዎች ያመጣል የሚል ስላለ ወከባ የሆነ በወከባ ላይ የተመሰረተ ፖሊሲ ነበር ያን ነው ያካሄዱት ይሄ ደግሞ ከኃይለ ስላሴ ስርዓት የወሰዱት ኮፒ ነው እሺ ወደ ኋላ መለስ ልበልና በመጀመሪያው ቃለ መጠይቀው ላይ ዲፕሎማት በውጭ ጉዳይ ሚኒስቴር በዲፕሎማትነት ስራ ይሰሩ እንደነበርና እንደለቀቁ ነው ለምን እንደለቀቁና በተለይ ደግሞ በውጭ ጉዳይ ሚኒስቴር ያለው ፖሊሲ በነበረበት ወቅትና በአሁን ሰዓት ያለው ሁኔታ እንዴት ይመለከቱታል በጣም ጥሩ ከ1900 ከሽግግር በኋላ መንግስት በኋላ ዲፕሎማት በሆንኩበት ጊዜ ኢህአዴግ እሱ የጸረሰው የጻፈው ፖሊሲ አልነበረው ፖሊሲም ለማውጣት ችሎታውም ብቃትም አልነበራቸው እኛ ስንጠየቀ ነበርው እኔ እንደውም በጣም ከሚያከብሩኝ ዲፕሎማት አንዱ ነበር ስንጠየቀ ነበርው ምንድነው ሄዳችሁ ጥሩ ነገር ተናገሩ ሎቢ አርጉ ወደ ሀገር እንዲጎበኙ ሰው አምጡ እኔ አንድ ጊዜ በቤልጅየም ጠቅላይ ሚኒስትር የነበሩትን ዊልፍሪድ ማርቲንስን ምናምን ሰብስቤ ልከላቸው ነው እነሱ አዲስ አበባ ውስጥ ብዙ ችግር ነበራቸው እና የነበረው አሰባቸው ምንድነው በቴሌቪዥን እንግዳ ገባ ብሎ ይሄ እነሱ ሲቃወሟቸው የነበሩ ያለፈው ስርዓትንትን ምናምን ዲሞራላይዝ ማድረጊያ ነበር የመጀመሪያው የፎረን ፖሊሲ ይሄ ነው ከዛ ወዲህ ቀስ ያለ ነው ፎረን ፖሊሲ ኢትዮጵያ በኃይለ ስላሴም ሆነ በደርግም ሆነ በወያኔ ሆነ የራሷ የሆነ ነፃ የሆነ ፎረን ፖሊሲ የነበራት ሀገር አይደለችም ጥገኛ ነች ተጽፎ ነው የሚሰጣት ፈረንጅ ነው ጽፎ የሚሰጣት ና በተለይ ከዛ ከኛ ካይ 30000 ኪሎ ሜትር የራቁ የአሜሪካ ሃያላን መንግስት ፕሮጀክት እንዳምትን እነሱ እንዳምትንሽ የራሳቸው ከራሳቸው ይወጣ ወይንም ደግሞ ከሀገራችን ችግር ይወጣ ፎረን ፖሊሲ ያንድ ሀገር ፎረን ፖሊሲ ከሀገሩ ያስተዳደር ፖሊሲ ጋር የተዛመደ ነው ለማት ላይ ተመሰረተ ከሆነ ህዝብህን አዋህደህ የምትሰራ ከሆነ ሰላምና መረጋጋት ላይ ተመሰረተ የህዝቡን ችግር ቀርፈህ ወደ ሌላ ኑሮ አሸጋግራለሁ የሚል ስርዓት ከሆነ ፎረን ፖሊሲም በዛ መሰረት ላይ የተመሰረተ ይሆናል ከጎረቤት አገሮች ጋርና ከቀጠናው ጋር በሰላም ላይ የተመሰረተ ፎረን ፖሊሲ ይኖራል ግን ቅጥረኛ በመሆኑ የራሱ ከራሱ ይወጣ ስላልሆነ ከዛም አልፎ ተርፎ ቅጥረኛ እንዲሆን ያደረገው ምንድነው በህዝቡ ላይ ያመነ የራሱን ፖሊሲ ያለው የኢኮኖሚክ ፖሊሲ ያለው አይደለም እኔ ያኔ በፎረን ፖሊሲ ስሰራ ወይንም ደግሞ በዲፕሎማትነት ስንሰራ አገሪቷ ውስጥ ሁለት ነገሮች እየተካሄዱ ነበር የነበሩ ባንድ ጎን ሽግግር መንግስቱ ተቃቅሞ በቻርተር ላይ ከወጣ በኋላ የክልሎች ምርጫ ወይንም ደግሞ ከወረዳ ጀምሮ አዲስ አስተዳደር የነበረው የደርግ አስተዳደር ስለፈረሰ የሀገሪቷ የአስተዳደር ስርዓት ከወረዳ ስለሚጀምር ከወረዳ እስከ አውራጃ እስከ ክልል ድረስ ምርጫ መካሄድ አለበት ወደሚለው አንድ ላይና የምርጫ ኮሚሽን ይቋቋማል ስራቱን እንትን ለማለት ሁለተኛ ምርጫው
ለወያኔ ስለሚያሰጋው የክልል ያሰጋው ሲመጣ ሲፈጠራቸው ድርጅቶች ኦፒዲዎች ምናምኖቹ ሊሰሩ ስላልቻሉ አስፕሪኑ ግዜው ያለቀበት ስራ ስለነበረ ኦነግና ሌሎችም ያሸነፉበት ሲመጡ እዛ ላይ የተደናበረ ሌላ ፕሮብሌም ነበረው። ይሄ ሁለቱ ያለ ሶስተኛ privatization ደርግ ትቶት የነበረው በተለይ ደግሞ የኢትዮጵያ ንብረት የነበሩት እንደ ኮካ ፋብሪካ ምናምን ፋብሪካ አለ አንኮ ኮካ ፋብሪካው ምናምን privatized አርጎ አልአሙዲን ሀብታም ያደረጉት ምንም እንኳን ከውጭም ቢመጣ በprivatization በትንሽ ፍራንክ ነው የነበሩትን ፋብሪካዎቹን ለራሳቸው ድርጅት የገዙት ሌሎቹም የሸጡት privatized ያደረጉ ነበር ያሉት እና አገሪቷ የአግሪካልቸርም ሆነ የቢዝነስም ሆነ የትሬድም ሆነ የባንኪንግ ፖሊሲ አልነበራትም እና በሰፍቃድ መኪናው ሲነዳ የነበረበት ሀገር ነው። በእንደዚህ ሁኔታ ነው እኛ ዲፕሎማት የሆነው። ዲፕሎማት ስትሆን እዛ እኛ እንደዚህ ምንም አይነት መዋቀር አልነበረ። አቶ ሰዩ መስፍን ራሱ ነበር ሲመራን የነበረው እሱም ራሱ የገባው መስለኝም በዛ ጉዳይ ላይ ፖሊሲ የማውጣት ችሎታም ያለው ሰው አይደለም for that matter እና ተቀዳም በስራ አስቀምጦ ተቀዳ ድሩም የደርግ ኢሰፓ የነበረ ከዛም አልፈተርፎ የደርግ ምክትል ሚኒስተር የነበረ ነው የዛ መስራ ቤት ውስጥ እና ምንም አይነት የራሱ አቋም ያለው ሁሉና ያለው ሰውም አይደለም ሰውዬው። ምክንያቱም 6 ወር ክርስቲያን 6 ወር እስላም በየጊዜም ይገለባበት ሰው ነው። ኤኒዌይ ሲዩም የሲዩም ቀንጅጁ ነው። ኤምባሲው ስንሰራ የነበረው ፖሊሲ አልነበረም። እንደ ችሎታ ጎበዝ የሆነ ያገር ፍቅር ያለው የሰለጠነ ዲፕሎማት ከሆነ ነገሮች ማስተሳሰር በራሱ ያደርጋል። ጎበዝ ሽልማት ይሰጣል ምናልባትም ትሾምበታል። ግን ቆልጭ ያለ ፖሊሲ አልነበረም። አሁንም የለም የአሜሪካኖች ፖሊሲ ነው። ይሄ በዲፕሎማሲው ዘንድ ነው። እና አሁንም አገሪቷ ምንም አይነት ፖሊሲ እንደሌላት ነው የምታየው። ፖሊሲማ ቢኖራት ኖሮ እኮ ኢትዮጵያ የብዙ ህዝቦችና ትልቁ ዙፍ ሀገር ነች። ከሚገርምህ ጥያቄ ብራስልስ አሁን ብርሃነ ገብረ ክርስቶስ እንደዚህ ሲዘፍንበት የነበረው ኤምባሲ አስጠንተነኛ በጥናት ኢትዮጵያ ምትኖር ሀገር ነች። ህዝቦች ይኖራሉ፣ ስርዓቶች ይሄዳሉ፣ አምባሳደሮች ይሄዳሉ፣ ዲፕሎማቶች ይሄዳሉ። እንዳውም ከቤልጅየም ባንክ ራሱ ቤልጅየም ባንክ ፈቅዶልን እናበድራችኋለን ቤትና ቻንስለር ይሁንና ግዙ ብሎ እኔ ሪፖርቱን ለመንግስት አቀርቤ ነበር። የሚገርመህ ነገር ለብራስልስ አሁን በዚህ ባለው የኢኮኖሚ